ሰላም ጤና ይስጥልን ክብሯትና ክብሯን የሃሁ ቲቪ ቤተሰቦች እንደምናቸው ታምራት አላማ የሆነኝ የዕለቱን መረጃዎች ይዤላችሁ ቀረብ በኢትዮጵያ ታላቁ የህዳሴ ግድብ ቀጠና የተሰማራው የኢፌዴሪ መከላከያ ሰራዊት የህወት ጁንታ ቅጥረኞችን በማሰስና በመደምሰስ ስኬታማ ግዳጆችን እየፈጸመ እንደሚገኝ የ22ተኛ ክፍለ ጦር ዋና አዛዥ የመተከል የተቀናጀ ግብራይል ኮማንድ ፖስት የኦፕሬሽን ዘርፍ አስተባባሪ ኮሎኔል ሰይፈ አንጌ አስታወቁ የህዳሴ ግድብ የሁለተኛ ዙር ሙሌት በስኬት መጠናቀቅ እረፍት የነሳቸው የውጭ ጠላቶችና የአሸባሪው የህወት ጁንታ ቁጥረኞች የአካባቢውን ሰላም ለማወክና የግንባታውን ሂደት ለማደናቀፍ ከማሰብ ተቆጥበው እንደማያውቁ ነው ዋና አዛዡ የገለጹት ሰራዊታችን ለአሸባሪውና ለተላላኪዎቻቸው ብቻ ሳይሆን በቀጠናው ሊፈጠር ለሚችል ለማንኛውም የውስጥና የውጭ ጠላት በጽናትና በብቃት መመከት የሚያስችል የሰው ኃይልና የወታደራዊ ትጥቅ ዝግጁነት ያለው መሆኑንም አረጋግጠዋል የሰራዊቱ አባላቱ በበኩላቸው የኢትዮጵያ ህዝቦች አይን የሆነውን የዚህን ፕሮጀክት ደህንነት ለመጠበቅ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን ነው የገለጹት የኢትዮጵያ ታላቁ የህዳሴ ግድብ ቀጠናን ሰላም ለማረጋገጥ ከኢፌዴሪ መከላከያ ክፍለ ጦሮች በተጨማሪ የክልሉ ልዩ ኃይሎች ግዳጃቸውን በጽናት በጀግንነት በመፈጸም ላይ እንደሚገኙም ገልጸዋል ስልታዊ ማፈክፈጉ ውጤታማ ሆኗል የጋይንትን ባህሪ ጠንቀቃ ያልተረዳቸው ጁንቲት እውነት መስሎት ወደፊት ስትሳብ ባልተጠበቀ ቅጽበት በጋይን ተራሮች ቀለበት ውስጥ ገብታለች የኋላ ማርሽ ለማስገባት ሞከረች ማርሹን ያስገባቸው በድንጋጤ ነውና ማርሹ ጥርስ ነከሰባት በመጨረሻም የኋላ ማርሹ አልሰራ ብሎ ተንገራግጮ ቆመ ከዚያማ ገና ስሙ ሲነሳ ላብላ በሚላት የተከዜ ብርጌድና ኮማንዶ አማካኝነት ጁንቲትን ተቀባበሏት መፈጠሯን እስክትጠላ ድረስ ከጋይንት ተራሮች ጋር አላተሟት ትናንት ተረጋጉ ጋይንት ራስ የተባለ ያለ ምክንያት አይደለም ያልነውም ለዚህ ነው አጓጊውን የምሽት ድል ደግሞ እንጠብቃለን በመከላከያ በአማራ ልዩ ኃይል በአማራ ሚሊሻና ፋኖ እንዲሁም በአንበሳው ጋይንት ስር ጋይንትን ለመዝረፍ ዘራፊ ጭነው እየመጡ የነበሩ ሰባት መኪኖች በከባድ መሳሪያ ተደምስሰዋል እማንትን ዋግን ቤንሻንጉልን ጋምቤላንና አፋርን እንደ ውልቀትና ራያ የማድረጉ የህወሀት ፕሮጀክት ከሽፏል ህወሀት ጦርነቱን አቅዶና ለዘመናት ተዘጋጅቶበት የጀመረው ታላቂቷን ትግራይን ወይም አቦይ ትግራይን የመመስረት ፕሮጀክት አፈር በልቷል የዚህ እቅድ ይዘት ከኤርትራ ኢሳያስን በማስወገድ በአፋር በቤንሻንጉልና በጋምቤላ ከኢትዮጵያ መገንጠል የሚፈልጉ ሰዎችን ፈልጎ መሾምና እንዲቀላቀሏቸው ወዳጅ መስለው መደገፍ ራያንና ዋግን ቦታውን መውሰድ ከፈለገ መቀላቀል ካልፈለገ መጨፍጨፍ ነበር ከወልቃየት እስከ ቤንሻንጉል ያለውን አካባቢን የቅማንት ልጆች እርስ በርስ በማገዳደልና ና በብዙ ከሚመስለው ከአማራው በማጣላት አካባቢውን መለየትና ከነወልቃየትና ጠገዴ ጋር በጊዜ ሂደት ወደ ትግራይ ማጠቃለል ሌላኛው የእቅዱ ክፍል ነበር ለዚህም ነበር ለዘመናት የራያን የውልቃይትንና ጠለምትን ህዝብ ሲገድል ሲያፈናቅል ቋንቋውን ሲያጠፋና ቁጥሩን ሲቀንስ የኖረው ለዚሁ ዓላማ ነው ቅማንትን አማራንና ቤንሻንጉልን ሲያጋጭ የከረመው አልተሳካለትም እንጂ በዋግ ራያና አፋርም አካባቢ ብዙ ለፍተዋል ለዚሁ ነበር ምንም ያላደረገለትን ይብስም ልማት እንዳያገኝ ያደረገውን የዋግን ህዝብ አዊ ከሚገኘው ወገኑ ነጥሎ የተለየ አገው የተለየ ላስታ ካልሆን ከሲል የከረመው ይህንን ለማስፈጸም ለዘመናት ሰርቷል ትንሽ ጉልበት ፈልጎ ነበር ለዚህም በቂ ወታደራዊ ስልጠና ወስዶ መሳሪያና ነዳጅ ከግብፅ በሱዳን በኩል አስገብቶና ቀብሮ ነበር ጦርነቱን የጀመረው የማይካድራ ንጹሐን የጨፈጨፈው በተሳሳተ ስሌቱ ጦርነቱን በቀላሉ የሚያሸንፍ መስሎት ነበር ቀደም ሲል ሲያሳድድ ሲያፈናቀልና የራሱን ሲያሰፍር እንደነበረ ሁሉ ገድሎና ቁጥሩ ቀንሶ ህጋዊ ለማስመሰል የህዝብ ቆጠራ በማስደረግ ይዞ ሊገነጠል ነበር ፍላጎቱም አልተሳካለትም ኢሳይያስም አብይም በቦታቸው አሉ ጀግናው መከላከያችንም ከአጋሮቹ ጋር ሆኖ ልኩን አሳይተውታል እያሳዩትም ይገኛሉ ነዳጅና ገንዘብም እየጨረሰ ነው አሁን ተስፋ ቆርጧል ለዚያም ነው አፋር ላይ ንጹሐንን የጨፈጨፈው ለዚያም ነው ዋግን እየወግ ያለው ለዚያም ነው የራያን ሀብት እየዘረፈ ያለው ለዚያም ነው ወሎን በመርዝ መርፌ እየከተበ ያለው ሰሞኑን ነጭ ባንዲራ ማንሳቱ ቆሻሻ ማንነቱን ባንዳነቱን ሳያጸዳ ዳግም የሚጠላትን ያረዳትን የኢትዮጵያን ሰንደቅ ዓላማ ሊሰቅል ይሞክራል ብዙ ሥራ የሚጠይቅ ቢሆንም ወልቃየትና ጠገዴን አስረክቦ የራያንና የአፋርን የዋግና የሰሜን ወሎን ሕዝብ ሲጨፈጭፍ የተመረዘ መርፌ ሲወጋ የእቅዱ ክሽፈት ማሳያ ሆኗል አሸባሪው የህወሀት ቡድን የትግራይ ሴቶችና ሕፃናትን ያለምንም ወታደራዊ የሥልጠና ለጦርነት እየማገደ መሆኑን በአፋር በኩል በመከላከያ ሰራዊታችን የተማረኩ የቡድኑ ታጣቂዎች ተናገሩ የሽብር ቡድኑ ዕድሜያቸው ለውትድርና አገልግሎት ብቁ ያልሆኑ ህፃናትና ሴቶችን ከቀያቸው በተሳሳተ የሐሰት ፕሮፓጋንዳ በማስገደድ ለእንግልትና ለጦርነት እየማገደ መሆኑን ገልጸው ያለምንም ወታደራዊ ስልጠና ወደ አፋር ክልል ሰርገው በመግባት በንጹሐን ዜጎች ላይ ጥፋት ሊያደርሱ ሲሉ በሰራዊታችን በቁጥጥር ስር መዋላቸውን ተናግረዋል ሽብርተኛ ቡድኑ አስገድዶ ላሰማራቸው ታጣቂዎች ስለ ኢትዮጵያና ስለ ሰራዊታችን ፍጹም የሆነ ጥላቻና የተዛባ ትርክት እንደተነገራቸው የገለጹ ሲሆን ስለሚዋጉበት ዓላማም ሆነ ሌላ ጉዳይ ጥያቄ ማንሳት የማይቻል መሆኑንም ተናግረዋል ሰራዊቱ በመንግስት ውሳኔ መሰረት ከትግራይ መውጣቱን ተከተሎ አሸባሪው ትህነግ ወደ ክልሉ በመግባት ሰራዊቱን እንደደመሰሰ በማስመሰል ለቅስቀሳ የሚጠቀምበት መሆኑንም ገልጸው በሚሰጣቸው አደንዛዥ እጾች አማካኝነት በጦርነቱ የቆሰሉ ምርኮኞች የደረሰባቸው ጉዳት መገንዘብ አለመቻላቸውንም ገልጸዋል ሽብርተኛው ህወሀት በአሁኑ ሰዓት አስገድዶ ላሰማራቸው ታጣቂዎች አንድ መሳሪያ ለስድስት ሰው እያስታጠቀ በመሆኑና ምንም አይነት ሎጂስቲክሳዊ ድጋፍ ማቅረብ የማይችል በመሆኑ ታጣቂዎቹ በረሃብና በእንግልት ምክንያት ምንም አይነት የመዋጋት አቅም እንደሌላቸውም አብራርተዋል ማሳሰቢያ በአንዱ የሀገራችን ክፍል አንዲት ቀውስ ነበረች አሉ በጠዋት ተነስታ ተናግረናል ቤት ይቃጠላል ብለናል ተናግረናል ቤት ይቃጠላል ብለናል እያለች ተለፈልፍ ነበር ሰው ቀውስ ናት ብሎ ነገሬ አላላትም ዕለቱ የገበያ ነበርና በሁኔታዋ እየሳቀ የየአካባቢው ሰው ብዙም ቁብ ሳይሰጣት ወደ ገበያው ወጣ ሰው አረፋፍዶ ከገበያ ሲመለስ እውነትም አካባቢው በእሳት እየጋየ ነው ቀውሷ አሁንም ትለፈልፋለች ተናግረናል ቤት ይቃጠላል ብለናል ትላለች አንዱ በድንጋጤ ከየት መጣ እሳት ነው ብሎ ቢጠይቃት በግድ የለሽነት እኔውን ቃጠልኩት ድሮም ተናግሬ ነበር እኮ አልሰማ እንጂ ብላ መለሰች ይህች እብድ ያቀጣጠለችው አንድ ሰፈር ሙሉ ተያይዘውና ተቀራርበው የተሰሩ ሳር ወይም ጎጆ ቤቶችን ነበር እና የሰፈሩ ሰዎች እጅና እግሯን አስረው እንዴት ይህን ሁሉ ቤት ታቃጥ እያሉ ሲደበድቧት እኔ ያቃጠልኩት አንዱን ነው ሌላው ወዶ ነው ብላ መለሰች ይባላል እንዲህ ወዶ ከመቃጠል ያድነን ዛሬም አማራው ላይ ሂሳብ አወራርዳለሁ ባይዋ ህወሀት ነገ ለሌሎቻችንም አትመለስም መሃል ሰፋሪነት ይውደም ኢትዮጵያ ትቅደም ለአሁን ያዘጋጀንላችሁ መረጃዎች እነዚህ ነበሩ ሀሁ ቲቪ ኢትዮጵያን ሰብስክራይብ በማድረግ አጋርነቱን እንዲያሳዩ ለወዳጅ ዘመዶ እንዲያስተዋውቁና ትኩስ መረጃዎች የጤና መረጃዎች የተለያዩ መጽሐፎች ትረካዎች እንዲደርሶ ድንቃድንቅ ጽሁፎች ታሪኮች ወደ እናንተ እንዲደርስ የደውል መልክቱን መጫንም አይዘንጉ መልካም ጊዜ